ሰላም እንዴት ናችሁ? ዛሬ የ11ኛ ክፍል ዩኒት ሰቨንን እንጀምራለን ማለት ነው። መጀመሪያም ጀምረው ኤክሰርሳይዝ 7.1ን መስራት ይሆናል። ወደዚህ ቀጥታ ከመሄዳችን በፊት ግን ለዚህ ኤክሰርሳይዝ የሚረዱንን የተወሰነ ስለ ዩኒት ሰቨን የተወሰነ ነገር እናያለን ማለት ነው። ዩኒት ሰቨን ዘ ሴት ኦፍ ኮምፕሌክስ ነምበር ነው የሚለው። ከዚህ በፊት ሪል ነምበር ምን እንደሆነ አይተናል። ኮምፕሌክስ ነምበር ደግሞ ሪል ነምበር የተለየ ነው ማለት ነው። ስለዚህ ኢማጂነሪ ነምበር ይባላል። ኢማጂነሪ ነምበር የሚወከለው በምንድን ነው? ኔጌቲቭ ሩት ዋን በሚል ነው ማለት ነው። ኔጌቲቭ ሩት ዋን ማለት አይ ነው ብለን ነው የምንወስደው። ስለዚህ ኔጌቲቭ ሩት ኦፍ ስኩዌር ሩት ኦፍ ዋን ኢዝ አይ እንደሆነ ማወቅ ነው ማለት ነው የሚጠበቅብን። ለምሳሌ ኤግዛምፕል ሂር ዩዚንግ ዘ ኖቴሽን ኢንትሮዲውስድ አባቭ ዩ ሃቭ ለምሳሌ ኔጌቲቭ አራት ከዚህ በፊት አንዲፋይንድ ነዋል፣ ኔጌቲቭ ቁጥር ከስኩዌር ሩት ይወጣል። በአሁኑ ግን በኢማጂነሪ ነምበር ወይም በኮምፕሌክስ ነምበር ምንድን ነው የሚሆነው? ይሄ ማለት ምን ማለት ነው? ኔጌቲቭ ሩት ፎር ማለት ሩት ኦፍ ስኩዌር ሩት ኦፍ ኔጌቲቭ ዋን ታይምስ ስኩዌር ሩት ኦፍ ፎር ማለት ነው አደለ? ይህም ብናባዛ ይህን ስለሚሰጠ ይህ ማለት ደግሞ ምንድን ነው አለን? አይ ነው አለን። ስለዚህ ይሄ ስኩዌር ሩት ኦፍ ፎር ማለት ቱ ነው አደለ? ይቺ ስኩዌር ሩት ኦፍ ኔጌቲቭ አይ ኔጌቲቭ ዋን ማለት ደግሞ አይ ነው። ስለዚህ ቱ አይ ብለን እንደዚህ መመለስ እንችላለን። ይሄኛውንም ልክ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ናው ዩ አር ሬዲ ቱ ዲፋይን ኮምፕሌክስ ነምበር። ኮምፕሌክስ ነምበር ዜድ ኢዝ ኤክስፕሬሽን ዊች ኢዝ ሪትን ኢን ዘ ፎርም ኦፍ ዜድ ኢዝ ኢኳል ቱ ኤክስ ፕላስ ዋይ አይ ፎር ሰም ሪል ነምበር ኤክስ ኤንድ ዋይ ዌር አይ ኢዝ ስኩዌር ሩት ኦፍ ኔጌቲቭ ዋን ኤንድ ዘ ነምበር ኤክስ ኢዝ ኮልድ ሪል ነምበር። ይችኛዋ ሪል ፓርት ነች ማለት ነው። ዜድ ኢኳል ቱ ኤክስ ፕላስ ዋይ አይ ተብሎ ተሰጠን። ይችኛዋ ምንድነች? ሪል ፓርት ኦፍ ዜድ ማለት ነው። ስለዚህ በምን ይወክላል? አር ኦፍ ኢ አር ኦፍ ኢ አር ኦፍ ኢ በስሞል ያርገን እንደዚህ ዜድ። ስለዚህ ሪል ፓርቱ ምንድን ነው? ኤክስ ነው ማለት ነው። ዋይ ደግሞ ኢማጂነሪ ፓርቱ ዜድ ነው። ስለዚህ ይሄ ዜድ ነው። ኢማጂነሪ ነምበር ዶሚኔትድ ባይ አይ ኤም ኦፍ ዜድ ለማለት ነው። ኢዝ ኢኳል ቱ ዋይ ነው ማለት ነው። ኖቴሽን ዘ ሴት ኦፍ ኮምፕሌክስ ነምበር ዶሚኔትድ ባይ ሲ ጊቨን ሲ ኢዝ ኢኳል ቱ ዜድ ኢዝ ኢኳል ቱ ኤክስ ፕላስ ዋይ ዌር ኤክስ ኤንድ ዋይ አር ሪል ነምበር ኤንድ አይ ኢዝ ኢማጂነሪ ነምበር ወይ ደግሞ አይ ማለት ስኩዌር ሩት ኦፍ ኔጌቲቭ ዋን ማለት ነው። ኖት ዛት አይ ኢዝ ኢኳል ቱ ስኩዌር ሩት ኦፍ ኔጌቲቭ ዋን ካለን ይህን ስኩዌር ብናደርገው ሁለቱን በሁለቱም በኩል አይ ኢዝ ኢኳል ቱ አይ ስኩዌር ኢዝ ኢኳል ቱ ኔጌቲቭ ዋን ይሆናል ማለት ነው። ኔጌቲቭ ዋን ይሆናል ማለት ነው። ፎር ኤግዛምፕል ፎር ዜድ ኢዝ ኢኳል ቱ ቱ ማይነስ ፋይቭ አይ ከሆነ ከዚህ ውስጥ ይችኛዋ ምንድነች? ሪል ፓርት ነው ማለት ነው። ይሄኛው ደግሞ ኢማጂነሪ ፓርት ነው የሚሆነው ማለት ነው። ስለዚህ ቱ ማይነስ ፋይቭ አይ ካለን ዜድ ሪል ነምበር ኦፍ ዜድ ይሄ ዜድ ነው ብለን ነው የምንሄደው ማለት ነው። አር ኢ ኦፍ ዜድ ኢዝ ኢኳል ቱ ቱ ነው ማለት ነው። ኢማጂነሪ ፓርቱን ደግሞ በአይኤም ኦፍ ዜድ ነው የምንወክለው ብለናል። ስለዚህ አይኤም ኦፍ ዜድ ኢዝ ኢኳል ቱ ፋይቭ ኔጌቲቭ ፋይቭ ማለት ነው። እቺ ኔጌቲቭ ፋይቭ ማለት ነች። ስለዚህ ኔጌቲቭ ፋይቭ ብለን መመለስ እንችላለን ማለት ነው። ሌሎቹንም እዚሁ ጋር እያየ መሄድ እንችላለን። ከዚህ ጋር ስድስት ምንድን ነው? ሪል ፓርት ነው። ፎር ደግሞ ኢማጂነሪ ነው። እዚህ ጋር ዜሮ ሪል ነምበሩ ነው። ይሄኛው ደግሞ ኢማጂነሪ ነው። እንደዛ እያለን ሁሉንም ማየት እንችላለን ማለት ነው። ኢኳሊቲ ኦፍ ኮምፕሌክስ ነምበር ኢኳሊቲ እና ኮምፕሌክስ ነምበር ኢኳል ነው የምንለው መቼ ነው? ለምሳሌ እዚህ ጋር ዜድ ዋን ኤክስ ፕላስ ዋይ አይ ተሰጥቶን ዜድ ቱ ደግሞ የተሰጠን አቶ ኮምፕሌክስ ነምበር ዜን ዊ ዲፋይን ኢኳሊቲ ኦፍ ዜድ ዋን ኤንድ ዜድ ቱ ሪትን አስ ዜድ ዋን ኢዝ ኢኳል ቱ ዜድ ቱ ኢፍ ኤንድ ኦንሊ ኢፍ ኤክስ ኢዝ ኢኳል ቱ ኤ ኤንድ ዋይ ኢዝ ኢኳል ቱ ቢ። ስለዚህ ሪል ነምበሩ ከሪል ነምበሩ ጋር እኩል መሆን አለበት። ኢማጂነሪ ነምበሩ ደግሞ ከኢማጂነሪ
ነምበሩ ጋር እኩል መሆን አለበት ማለት ነው። ኢኳል ናቸው ለማለት ሪል ፓርቱ እና ሪል ፓርቱ እኩል መሆን አለባቸው። ኢማጂነሪ ነምበሩ እና ኢማጂነሪ ነምበሩ እኩል መሆን አለባቸው ማለት ነው። ቀጥታ ወደ ኤክሰርሳይዝ እንገባለን። ራይት ዘ ፎሎዊንግ ዊዛውት ኤክስፖነንት ነው የሚለን እዚህ ጋር አይ ዘ ፓወር ኦፍ ስሪ። ይሄ ማለት ምን ማለት ነው? አይ ዘ ፓወር ኦፍ ቱ ታይምስ ምን ማለት ነው? አይ ማለት ነው አይደለ? እንደዚህ ማድረግ እንችላለን። ስለዚህ ይሄ አይ ዘ ፓወር ኦፍ ቱ ማለት ዋን ነው የሚሆነው። ስለዚህ ዋን ስለዚህ ይሄ ማለት ደግሞ ምን ብለናል? ዋን ይሆናል ማለት ነው። ስኩዌር ስናደርገው ኔጌቲቭ ዋን ስለሚሆን ኔጌቲቭ ዋን ስኩዌር ሲሆን ዋን ነው የሚሆነው። ታይምስ ይሄኛው እቺ አይ ማለት ደግሞ ምንድን ነው ያለው? ስኩዌር ሩት ኦፍ ኔጌቲቭ ዋን ነው ያለው። ይህን ስናባዘው ምን ይሆናል? እቺ ይሄ ማለት ደግሞ አይ ነው አይደለ? ስለዚህ ኔጌቲቭ አይ ይሆናል ማለት ነው። ይሄ ፎርሙላ አለው በኋላ ማሳያቸው ይሆናል። ወደ መጨረሻ ይችኛዋ ኔጌቲቭ አይ ትሆናለች። ይሄኛው ደግሞ ይሄኛው ቢ ዋን ይሆናል። ይሄኛው ኔጌቲቭ አይ ይሆናል። ኔጌቲቭ አይ ይሄኛው ደግሞ ዋን ይሆናል። ዋን ይሆናል ደግሞ ዋን ይሆናል። ይሄ እንዴት እንደመጣ አሳያችኋለሁ። ይሄ ዋን ይሆናል። ይሄ ደግሞ ምን ይሆናል? ዋን ይሆናል። ይሄ ኔጌቲቭ አይ ነው የሚሆነው። ኤፍ አይ ነው የሚሆነው፣ አይ ብቻ ማለት ነው። ይሄኛው ጂ ዋን ይሆናል። ኤች ኔጌቲቭ አይ ይሆናል። እዚህ ጋር ዋን ይሄንን ካልን ምንድን ያልነው ፎር ጀነራላይዝ ስናደርገው ማለት ነው ቱ ዘ ፓወር ኦፍ ቱ ኤን ከሆነ ምን አለን እዚህ ጋር ኤን ኢቭን ነምበር ከሆነ ማለት ነው። ኤን ኢቭን ነምበር ከሆነ ምን ይሆናል? ዋን ነው የሚሆነው ማለት ነው። ዋን ኤን ኢቭን ኢቭ ኤን ኢዝ ኢቨን ማለት ነው። ኔጌቲቭ ዋን የሚሆነው ደግሞ መቼ ነው? ኢፍ ኢን ኢዝ ኦድ ከሆነ ማለት ነው። ሁለተኛው ደግሞ ቱ ዘ ፓወር ኦፍ ቱ ኢን ፕላስ ዋን ከሆነ ይሄ ደግሞ አይ የሚሆነው ኢፍ ኢን ኢዝ ኢቨን። እንደገና ኔጌቲቭ አይ የሚሆነው ደግሞ ኢፍ ኢን ኢዝ ኢፍ ኢን ኢዝ ኦድ ከሆነ ማለት ነው። ስለዚህ አሁን ለምሳሌ አንደኛው ጥያቄ እዚህ ጋር አይ ኔጌቲቭ አይ ለምን መጣ ለሚለው ይሄ አይ ዘ ፓወር ኦፍ ስሪ ማለት ምን ማለት ነው? አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ወይ ደግሞ ቱ ኤን ሳይሆን ማለት ነው። ይሄ በዚህ በተሰጥ እዚህ ጋር ባረግነው መልኩ ብንጽፈው ምንድን ነው የሚሆነው? ቱ አይ ዘ ፓወር ኦፍ ቱ ታይምስ ዋን ነው አደለ? ፕላስ ታይምስ ወይ ደግሞ ፕላስ ዋን ማድረግ እንችላለን ማለት ነው። ስሪ ማለት ይሄ ነው። ቱ ታይምስ ዋን ቱ ነው። ቱ ፕላስ ዋን ስሪ ስለሚሆን ስለዚህ ምን አለን? እንደዚህ ከተሰጠን ማለት ቱ ኤን ፕላስ ዋን እቺ ኤን ነች ማለት ነው። አሁን ዋን ምንድን ነው ማለት ነው? ኦድ ነው። ያችሁት ዋን ኦድ ነው። ስለዚህ ኔጌቲቭ አይ ያልነው ቅድም ለዛ ነው። ኔጌቲቭ አይ ይሆናል ማለት ነው። እሺ ወደ ቢ እንሄዳለን። ቢ ላይ የተሰጠን ደግሞ አይ ዘ ፓወር ኦፍ ፎር ነው። ይሄ ማለት ደግሞ በዚህ መልኩ ወይ ደግሞ በዚህ መልኩ ስንጽፈው ምንድን ነው የሚሆነው? አይ ዘ ፓወር ኦፍ ቱ ታይምስ ቱ ነው የሚሆነው ማለት ነው። ስለዚህ ኤናችን ቱ ነው ማለት ነው።
ናችን ቱ ሆነ ማለት ኢቨን ሆነ ማለት ነው። ስለዚህ ዋን ያለው ለዛ ነው። ስለዚህ ኢን ኢቨን ከሆነ ምንድን ያለው ዋን ነው የምንለው ብለናል ማለት ነው። እሺ ወደ ሲ ላይ ስንሄድ ሲ ላይ የተሰጠንም በተመሳሳይ መልኩ እንሰራለን። ምናደርገን ነው ይሄ ኦድ ስለሆነ ቱ ኤን ፕላስ ዋን ነው የምናደርገው። ስለዚህ አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ነው የሚሆነው። ስለዚህ ሰባት እንዲመጣ ምን ማድረግ አለብን? አይ ዘ ፓወር ኦፍ ቱ ታይምስ ስሪ ነው አለ። ቱ ታይምስ ስሪ ሲክስ ፕላስ ዋን ይሆናል ማለት ነው። ስለዚህ ቱ ኤን ፕላስ አይ ይቺ ቱ አይደለችም ባይ ዘ ወይ እዚህ ጋር አይ ነው አይ ለማለት ነው። ይቺ አይ ነች ይቺ አይ ናቸው። ስለዚህ አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ስንል እዚህ ጋር ፕላስ ዋን ስንል ኤን ኦድ ከሆነ ኔጌቲቭ አይ ነው፣ ኢቨን ከሆነ ደግሞ አይ ነው። ስለዚህ እዚህ ጋር ሶስት ነች። አሁን ሶስት ምንድን ነች? ኦድ ነው። ስለዚህ ኦድ ከሆነ ደግሞ ኔጌቲቭ፣ ስለዚህ ኔጌቲቭ አይ ነው ማለት ነው። እሺ ሲል ዲ ላይ የተሰጠንንም በተመሳሳይ መልኩ እንሰራለን። ላይ የተሰጠን አይ ዘ ፓወር ኦፍ ኤት ነው፣ ኢቨን ስለሆነ ቱ ኤን ነው ማለት ነው። ስለዚህ አይ ዘ ፓወር ኦፍ ቱ ኤን ነው የምናደርገው ማለት ነው። ይህ ማለት አይ ዘ ፓወር ኦፍ ቱ ታይምስ ፎር ማለት ነው፣ ኤት ማለት። ስለዚህ አይ ዘ ፓወር ኦፍ ቱ ታይምስ ፎር፣ ፎር ምንድን ነው? ኤን ነው ማለት ነው። ኤናችን ፎር ኢቨን ነው። ኢቨን ከሆነ ደግሞ ምንድን ነው ያለው? ዋን። ስለዚህ ዋን ይሆናል ማለት ነው። ላይ ስንመጣ ምንድን ነው? አይ ዘ ፓወር ኦፍ ኢቨን ነው። ስለዚህ ኢቨን ስለሆነ ቱ ኤን ነው የምንለው ማለት ነው። ቱ ኤን ነው። ስለዚህ አይ ዘ ፓወር ኦፍ ቱ ታይምስ 50 ማለት ነው። 50 እችን አሁን ኤን ነው ማለት ነው። ኤን ኢቨን ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ዋን ነው የሚሆነው ማለት ነው። እሺ ቀጥለን ኤፍን እንሰራለን። ኤፍ ላይ ስንሄድ ዋን ፕላስ ዋን ይሄ ኦድ ነው አይደለ? ዋን ፕላስ ዋን ስለዚህ አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ነው የምንጽፈው ማለት ነው። በዚህ መልኩ ስንጽፈው ምንድን ነው የሚሆነው? አይ ዘ ፓወር ኦፍ ቱ ታይምስ ፊፍቲ ፕላስ ዋን ይሆናል ማለት ነው። ስለዚህ ይሄ እንደዚህ ሆኖ እቺ ኢቨን የምትሆን ከሆነ ምንድን ነው የሚሆነው ነው ያለው? አይ ነው የሚሆነው። ስለዚህ ይሄ አያል ነው። ለዛ ነው ምክንያቱም 50 ኢቨን ስለሆነ ማለት ነው። እሺ ወደ ጂ ላይ ስንሄድ ደግሞ ጂ ላይ የተሰጠ እናያለን። ጂ ላይ ኢቨን ነው። ኢቨን ከሆነ ደግሞ ምንድን ነው የምንለው? አይ ዘ ፓወር ኦፍ ቱ ኤን ነው የምንለው። ስለዚህ በዚህ መልኩ ስንጽፎ ይሄ 102 ማለት ምን ማለት ነው? አይ ዘ ፓወር ኦፍ ቱ ታይምስ 51 ማለት ነው። ስለዚህ 51 ማለት ምንድን ነው? ኦድ ነው አይደለ? ኦድ ነው። ስለዚህ ኔጌቲቭ ምን ይሆናል ማለት ኔጌቲቭ ዋን ይሆናል ማለት ነው። ስለዚህ ኔጌቲቭ ዋን ይሆናል ማለት ነው። ወደ ኤች እናልፋለን። ኤች ላይ ስንሄድ ደግሞ ምንድን ነው? አይ ዘ ኦድ ስለሆነ ቱ ኤን ፕላስ ዋን ብለን ነው መግለጽ የምንችለው ማለት ነው። ይሄ አይ ዘ ፓወር ኦፍ ምን ማለት ነው? ታይምስ 51 ፕላስ 1 ማለት ነው። ስለዚህ ምን ሆነ ማለት ነው? ኤናችን 51 ኦድ ነው። ስለዚህ ኔጌቲቭ አይ ነው ማለት ነው። ኔጌቲቭ አይ ነው የሚሆነው ማለት ነው። በዚህ መልኩ መስራት ትችላላችሁ። አንደኛ ጥያቄን ወደ ሁለተኛ ጥያቄ እንሄዳለን። እሺ ሁለተኛው አይ ዘ ፓወር ኦፍ ኤን ኤንድ አይ ዘ ፓወር ኦፍ ኤን ፕላስ 1 ይሄ አሁን እዚህ ጋር የገለጽኩላችሁ ማለት ነው። ሁለተኛ መልስ ይሄ ራሱ ነው የሚሆነው። ኤን አይ ዘ ፓወር ኦፍ ኤን የምንለው የተሰጠን ፓወሩ ኢቨን ከሆነ ለምሳሌ አይ ዘ ፓወር ኦፍ ፎር፣ አይ ዘ ፓወር ኦፍ ኤት፣ አይ ዘ ፓወር ኦፍ 102 ምናምን እንደዚህ 100 የሚለን ከሆነ ማለት ነው። ኦድ ከሆነ ደግሞ ለምሳሌ አይ ዘ ፓወር ኦፍ ስሪ የሚል ከሆነ ኤን ፕላስ ዋን ነው የሚሆነው ማለት ነው። ስለዚህ እንደዚህ ከተሰጠን ኢቨን ነው። ይሄ ኦድ ሲሆን ይሄ ኢቨን ሲሆን ነው። ስለዚህ አይ ዘ ፓወር ኦፍ ቱ ኤን ሆኖ ኢቨን ሆኖ ማለት ነው። አይ ዘ ፓወር ኦፍ ቱ ኤን
እነዚህ ጋር ለምሳሌ ቅድም እዚህ ጋር አይ ዘ ፐርፎር ማለት ቱ ታይምስ አይ ዘ ፐርፎር ኦፍ ቱ ታይምስ ቱ ነው። ቱ ምንድን ነው? ኢቨን። ስለዚህ ኢቨን ከሆነ ኢፍ ኤን ኢዝ ኢቨን ዋን ይሆናል ማለት ነው፣ አንድ ይሆናል። ኤን ደግሞ ኦድ የሚሆን ከሆነ ምን ይሆናል? ኔጌቲቭ ዋን። ለምሳሌ ጂ ላይ ያየ ነው ማለት ነው። አይ ዘ ፓወር ኦፍ 102 102 ማለት 2 ታይምስ 51 ማለት ነው። 51 ኤን ማለት ነው። 51 ኢዝ ኦድ። ሶ ኦድ ከሆነ ምንድን ነው ያለው? ኔጌቲቭ ዋን። የተሰጠን ቁጥር ደግሞ ሙሉ ምን ሆኖ ኦድ ከሆነ ኤን ፕላስ ዋን ብለን ነው የምንገልጸው። እንደዚህ ብለን ስንገልጸው እዚህ ጋር ኤን እዚህ ጋር ኤን ጋር ያለችው ኢቨን ከሆነ አይ ይሆናል፣ ኦድ ከሆነ ደግሞ ኔጌቲቭ አይ ይሆናል ብለን እንገልጻለን ማለት ነው። ወደ ሶስተኛ ጥያቄ እንሄዳለን። አይደንቲፋይ ዘ ሪል እንደ ኢማጂነሪ ፓርት ኦፍ ኢች ኦፍ ዘ ፎሎዊንግ ኮምፕሌክስ ነምበር ነው የሚለው። ይህንን መጀመሪያ እንዴት አድርገን መጻፍ እንችላለን? ስሪ ኦቨር ሰቨን ማይነስ ፋይቭ አይ ኦቨር ሰቨን ብለን መግለጽ እንችላለን። ስለዚህ ሪል ፓርቱ የቱ ነው የሚሆነው? ሪል ፓርት የዚህ ቁጥር ሪሉ ማን ነው? ስለዚህ ስሪ ኦቨር ሰቨን ሪል ፓርቱ ነው። ፋይቭ ኦቨር ሰቨን ደግሞ ኢማጂነሪ ፓርቱ ነው። ኔጌቲቭ ፋይቭ ኦቨር ሰቨን ደግሞ ኢማጂነሪ ፓርት። ስለዚህ ስሪ ኦቨር ሰቨን ሪል ፓርቱ ነው። ኔጌቲቭ ፋይቭ ኦቨር ሰቨን ደግሞ ኢማጂነሪ ፓርት ነው ማለት ነው። ወደ ቢ ላይ ቀጥታ ኤችን ምንድን ነች? ሪል ፓርት ነው። ይሄኛው ደግሞ ኢማጂነሪ ፓርቱ ደግሞ ማን ነው? ቱ ቱ ሩቱ ማለት ነው። ቱ ሩቱ። ሲ ላይ ደግሞ ሪል ፓርቱ ሰባት ነው። ኢማጂነሪ ፓርቱ ደግሞ ዜሮ አይ ነው። ስለዚህ ዜሮ ነው ማለት ነው። ኢማጂነሪ ፓርቱ ዜሮ ነው ማለት ነው። ዲ ላይ ደግሞ ፋይቭ አይን የተሰጠ ነው። ሪል ፓርት አሁንም ይሄ ዜሮ ነው ሪል ፓርቱ፣ ኢማጂነሪ ፓርቱ ግን ፋይቭ ነው ማለት ነው። በዚህ መልኩ ሶስተኛ መስራት ትችላላችሁ። ወደ አራተኛ እንሄዳለን። እሺ ወደ አራተኛ ፋይንድ ዘ ቫሊዩ ኦፍ አናውን ኢች ኦፍ ዘ ፎሎዊንግ ኩዌሽን ነው የሚለን። የማይታወቀውን ስሩ ነው። ይሄ ሪል ፓርቱን በሪል ፓርት እንሰራለን፣ ኢማጂነሪውን ደግሞ ከኢማጂነሪ ፓርት ጋር እኩል ይሆናል ብለን ነው የምንሰራው። ስለዚህ ምንድን ያልነው ከዚህ በፊት ኳል እኩል ናቸው የምንለው ሪል ፓርቱ እና ሪል ፓርቱ እኩል ሲሆን፣ ኢማጂነሪ ፓርቱ እና ኢማጂነሪ ፓርቱ እኩል ሲሆን። ስለዚህ እነዚህ ኮምፕሌክስ ነምበሮች እኩል እንዲሆን ምን መሆን አለበት ማለት ነው? ኤክስ ኢዝ ኢኳል ቱ ቱ መሆን አለበት እዚህ ጋር። ኢማጂነሪ ፓርቱ ደግሞ ከኢማጂነሪ ፓርቱ ጋር እኩል መሆን አለበት። ስለዚህ ስሪ አይ ኢዝ ኢኳል ቱ 12 ዋይ አይ ይሆናል። እዚህ ጋር አይ በአይ ይጠፋል፣ ምን ቀረ ማለት ነው? 12 ዋይ ኢዝ ኢኳል ቱ ኔጌቲቭ 3 ይሆናል ማለት ነው። ስለዚህ ይህን ዋይን ለማግኘት ለ12 ማካፈል፣ ስለዚህ ዋይ ኢዝ ኢኳል ቱ ኔጌቲቭ 1 ኦቨር 4 ይመጣል ማለት ነው። ስለዚህ ዋይ ኔጌቲቭ 1 ኦቨር 4 ይመጣል ማለት ነው። ይሄ ኮምፕሌክስ ነምበር እኩል እንዲሆን ወደ ቢ እንሄዳለን። ቢም በተመሳሳይ መልኩ ነው የምንሰራው። እዚህ ጋር ይሄና ይሄ ሪል ፓርቱ እና ሪል ፓርቱ እኩል መሆን አለበት። ኮምፕሌክስ ነምበር ኢኳል ነው የምንለው ሪል ፓርቱ እና ኢማጂነሪ ፓርታቸው ሪል ፓርት እና ሪል ፓርት እኩል ሲሆን፣ ኢማጂነሪ ፓርቱ እና ኢማጂነሪ ፓርቱ እኩል ሲሆን ማለት ነው። ስለዚህ ሰቨን ኢዝ ኢኳል ቱ ቲ ቲ ስንት መሆን አለበት ማለት ነው? ሰባት። እንደገና ኢማጂነሪውን ስንሰራ ደግሞ ቱ ዋይ አይ ኢዝ ኢኳል ቱ ኔጌቲቭ ቴን አይ ይሆናል ማለት ነው። አይ በአይ ይጠፋል። ቱ ዋይ ኢዝ ኢኳል ቱ ኔጌቲቭ ቴን፣ ለሁለት ለሁለት ስናካፍለው ዋይ ኢዝ ኢኳል ቱ ኔጌቲቭ ፋይቭ ይሆናል ማለት ነው። ስለዚህ ኢዝ ኢኳል ቱ ሰቨን ኤንድ ዋይ ኢዝ ኢኳል ቱ ኔጌቲቭ ፋይቭ ማለት ነው። ወደ አምስተኛ ጥያቄ ስናልፍ አምስተኛ ጥያቄ ምንድን ነው የሚለው ራይት ኢች ኦፍ ዘ ፎሎዊንግ ሪል ነምበር ኢን ዘ ፎርም ኦፍ ኤ ፕላስ ቢ አይ ዌር ኤ እንደ ቢ አር ሪል ነምበር ቢሆኑ ማለት ነው። እዚህ ጋ ኤ ስሪ ፕላስ ምን ብለን መግለጽ እንችላለን? ኤ ኢን ዘ ፎርም ኦፍ ኤ ፕላስ ቢ አይ ነው የተባለ። ስለዚህ ስሪ ፕላስ ዜሮ አይ ማለት ነው። ይሄ ነው
ይህኛውስ ፕላስ ዜሮ አይ እዚህ ላይ መጨመር ነው። እዚህኛው ላይም ዜሮ አይ መጨመር ነው። እዚህኛው ላይም ዜሮ አይ መጨመር መተካት ነው። ስለዚህ ስሪ ዚ ኳልቱ ምን ይሆናል ማለት ነው? ስሪ ፕላስ ዜሮ አይ ይሄኛው ሰብን ዚ ኳልቱ ይሄን ይሆናል። ይሄኛውም ዜሮ ዚ ኳልቱ ይሄን ይሆናል። ሩት 13 እኩል ይሆናል። እንደዚህ ብለን መተካት መስራት እንችላለን ማለት ነው። እሺ ወደ ስድስተኛ ጥያቄ ስናልፍ ጊቭን ኤኒ ሪል ነምበር አር ኢዝ ኢት ኢዝ ኦልዌይስ ፖሲብል ቱ ኤክስፕረስ ኢት አስ ኤ ፕላስ ቢ አይ ፎር ሰም ሪል ነምበርስ ኤንድ ቢ ይስ። እዚህ ጋር አሁን ለምሳሌ ሪል ነምበሩ ነው ወደ ኢማጂነሪ የቀየር ነው። ምንድን ነው ያደረግ ነው? ስሪ ማለት ስሪ ኢዝ ኢኳል ቱ ስሪ ፕላስ ዜሮ አይ ማለት እንችላለን። ስለዚህ ኤቭሪ ሪል ነምበር በምን መቀመጥ ይችላል? በኢማጂነሪ ፎር ማስቀመጥ እንችላለን ማለት ነው። ኔጌቲቭ ሰብን ማለት ደግሞ ምን ማለት ነው? ኔጌቲቭ ሰብን ፕላስ ዜሮ አይ ማለት ነው ብለናል። ስለዚህ ማንኛውንም ሪል ነምበር ዘ ፎርም ኦፍ ኮምፕሌክስ ነምበር ማስቀመጥ እንችላለን ማለት ነው። ኒ ኮንክሉድ ዛት ኤኒ ሪል ነምበር ኢዝ ኮምፕሌክስ ነምበር ናቸው ማለት እንችላለን። ኢስ ማለት እንችላለን። ኤቭሪ ሪል ነምበር ኮምፕሌክስ ነምበር መሆን ኮምፕሌክስ ነምበር ነው ማለት እንችላለን። ምክንያቱም እዚህ ጋር አምስተኛ ላይ በኢማጂነሪ ፎር እየጻፍን ስለነበረ ማለት ነው። ግን ነገር ግን ኤቭሪ ኮምፕሌክስ ነምበር ሪል ነምበር አይሆንም ማለት ነው። ስለዚህ ኤክሰርሳይዝ 7.5ን በዚህ መልኩ አይተናል። ኔክስት ታይም ኦፕሬሽን ኦፍ ኦን ኮምፕሌክስ ነምበርስ የሚለውን እናያለን ማለት ነው።